ሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ የ15 አመት ስትራቴጂ ቅቅዱን ይፋ አደረገ ድርጅቱ በወርቅና አግሮ ኢንዱስትሪ ልማት 8 ቢሊዮን ብር ኢንቨስት አድርጋለሁ ብሏል ሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ በሚቀጥሉት አስራ አምስት አመታት እተገብራቸዋለሁ ያላቸውን ዝርዝር እቅዶችን የያዘ ስትራቴጂክ ይፋ ትናንት በሽራትን አዲስ ይፋ አድርጓል ድርጅቱ በዚህ ስትራቴጂክ እቅዱ ላይ በወርቅ ማዕድን በእንስሳትና በእንስሳት ተዋጽኦ ልማት እንዲሁም በእንስሳት መኖ የግብርና ልማት ዘርፎች ለሚያደርጋቸው የልማት እንቅስቃሴዎች በአጠቃላይ እስከ ስምንት ቢሊየን ብር ኢንቨስት ለማድረግ ማቀዱ ነው የተሰማው ከሀያ አንድ ያላነሱ ድርጅቶችን እንዲሁም ከሰባት ሰራተኞች ያላነሱ ሰራተኞችን የያዘው ሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ በሚድሮክ ጉልድ ና እንዲሁም በኤልፎር አግሮ ኢንዱስትሪ ተቃውሞቹ በኩል ነው ይህንን የአስራ አምስት አመታት መጠነ ሰፊ ኢንቨስትመንት ለማካሄድ ማቀዱ የተሰማው ድርጅቱ በሚድሮክ ጎልድ በኩል እስከ መቶ ሚሊዮን ዶላር ያስወጣል የተባለለትን በቤኒሻንጉል ክልል ቡለን ወረዳ የሚገኝ የወርቅ ልማት ለመገንባት ወደ እንቅስቃሴ መግባቱን የገለጸ ሲሆን በአግሮ ኢንዱስትሪ በኩልም ሌሎች ስራዎችን እሰራለሁ ማለቱ የተሰማው በኤልፎራ አግሮ ኢንዱስትሪ ስር ይሰራሉ ከተባሉ ኢንቨስትመንቶች ውስጥም ግዙፍና ዘመናዊ የእንስሳት ሀብትና ተዋጽኦ ልማት ብቻ ሳይሆን ከሀገር ውስጥ አልፎ የኤክስፖርት ገበያን ታሳቢ ያደረገ እጅግ ግዙፍ የእንሳት መኖ ማምረት ልማትን ይገኝበታል ነው የተባለው